ሰላም ጤና ይስጥልኝ ውድ የቡና ቁርስ ተከታታዮች፣ ይህ የዕለተ ማክሰኞ ጥንክራችን ነው። ለዕለቱ ለእናንተ አዲስ መረጃዎችን ይሰጣል ያልናቸውን ጥንክሮች አሰባስበን መጥተናል። አስቀድመን ቆይታችሁን ከእኛ ጋር እንዲሆን በአክብሮት እየጠየቅን ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረጎን አይርሱ። በመቀጠል የያዝነውን የቡና ቁርስ ዜናዎች እንሆ እንላቸዋለን። በትናንትና በወለጋ የአማራ ተወላጆች ላይ ከባድ ጥቃት ደርሷል። በርካታ ንጹሃን በኦነግ ሸኔ ጥቃት ህይወታቸው ያለፈ መሆኑ ታውቋል። ቤቶች ተቃጥለዋል። የጥቃት ሰለባ የሆኑ ነዋሪዎች የመንግስት ያለ ድረሱልን እያሉ ነው። በዛ ያለ ታጣቂው በቄለም ወለጋ ሀዋ ገላን ወረዳ ላይ በርካቶችን መግደሉን የደረሰን መረጃ አስመልከተ። የኦነግ ሸኔ ታጣቂዎች በቄለም ወለጋ ሀዋ ገላን ወረዳ ለምለም ቀበሌ ውስጥ መንደር ሀያ ተብሎ በሚጠራው አካባቢ በትናንትናው ዕለት የኦነግ ሸኔ ታጣቂዎች በከፈቱት ጥቃት በርካታ ንጹሃን ሰዎች ህይወታቸው እንዳለፈ የአካባቢው ሰዎች ገለጹ። በትናንትናው ዕለት በርካታ ህጻናትና እናቶች መገደላቸውን የነዋሪዎቹ ገልጸዋል። ጥቃቱ ለመሰንዘር ወደ ስፍራው የዘለቀው ኃይል ብዛት ስለነበረው በአካባቢው የሚገኙ የሚሊሻ ጸጥታ ኃይሎች ተጨማሪ ኃይል እስከሚመጣ ወደ አካባቢው መግባት እንዳልቻሉም ነዋሪዎች አስታውቀዋል። ነዋሪዎች ለስብሰባ ተብለው ከተጠሩ በኋላ ቦምብ እንደተጣለባቸው እንዲሁም በተኩስ ሩምታ ጭምር በየቤቱ ተገደሉ መሆኑን አስታውቀዋል። ይግንቢ ላይ የተፈጸመ አስነዋሪ ጭፍጨፋ ሳንረሳ ሌላ ጭካኔ በቄለም ወለጋ ዛሬም ተደግሟል። በነገራችን ላይ ጥፋቱ የማን ነው? ተጠያቂና ጠያቂ ሊኖር ግድ ይላል። ተጠያቂነት ባለመኖሩ አንድ ችግር መቶ ጊዜ ራሱን እየደጋግማል። በእርግጥ ላለፉት 3 ዓመታት ኦሮሚያ ላይ የጸጥታ ችግር ገንግኗል። ከመቼውም በላይ ማህበረሰቡ እጅግ የከፋ መከራ አይቷል። እውነትን ለመደፍጠጥ የስልጣንን ልብ ወለድ ተጽፎ ወደ ላይ ይተረካል። ለመሆኑ ህዝብ በሌለበት ምድር ስልጣን ለምን ይጠቅማል? አሁን ተጠያቂነት ለማስፈን እንቆቅልሹን መፍታት የህልውና ጉዳይ ሆኗል። ከዚህ ካለፈ አደጋው ከቁጥጥር ይወጣል። እስከ ዛሬ በየትኛውም የሀገሪቱ ክልል ህዝብ ሲገደል አንተነ ተብሎ የተያዘ ተባባሪ በመሆን ወይም ኃላፊነቱን በመዘንጋት አደባባይ የጠየቀ አላየንም። የሺ ሞት ባለበት ክልል ጉዳዩን እያወገዙ በቂ መግለጫ እንኳን ሳይሰጡ የሚቀጥሉ ባለስልጣናት ጥርቅም ያለበት ሀገር ውስጥ ያለ ነው። ሰላም ሚኒስቴር ስራቸው ምንድን ነው? ደህንነትና የመከላከያ ቡድን ተዋቅሮላቸው ሲያበቃ ተጠያቂነት የለም። ብሔር የለየ ጭፍጨፋ የቀጠለበት ዋና ምክንያቶች ግን በርካታ ናቸው። አንደኛ፣ የዜጎች ደህንነት የመጠበቅ ግዴታ ያለበት መንግስት በንጹሃን ሞት ተጠያቂ ስለመሆኑ በቀጥታም ሆነ በተዘዋዋሪ እጁ ያለበት የመንግስት መዋቅር ተጠያቂ አለመሆኑ ነው። የባለፈው ግድያ እንደዚያ ሲያስነባ አንድ ስፍራው ላይ የነበረ የጸጥታ አካል እንኳን ስለመጠየቁ ምንም የተባለ ነገር የለም። ሁለተኛው፣ እስካሁን የተፈጸመው የዘር ፍጅት በስሙ ጠርቶ ባለማውገዝ ነው። ማውገዝ ሞት የሚመስለው ባለስልጣን ያለበት ሀገር ውስጥ ነው። ገዳዮቹ የሚገለጹበት መንገድ ደካማ ነው። ኦሮሚያ ላይ ለሚፈጸመው የአማራ ግድያ ፖለቲካ ትግል አድርጎ ማየት፣ የሞቱ የድል ውጤት አድርጎ መግለጽ የተለመደበት ሀገር ውስጥ ሌላው ቢቀር ለተጎጂዎች የሐዘን ቀን ማወጅ ይቅርና ለሞቱት የህሊና ጸሎት የሚከለከልበት ሀገር ውስጥ ነው ያለ ነው። እርሶ ምን ይላሉ? ሀሳቡን ያክሉበት። በተያያዘ መረጃ የግድያው አሰቃቂ መረጃ እየወጣ ነው። በሁለት ሰዓት ውስጥ ብቻ የ300 ዜጋ ህይወት ጠፍቷል። በቄለም ወለጋ ሀዋ ገላን ወረዳ ለምለም ቀበሌ መንደር 20ና 21 ተብሎ በሚጠራው አካባቢ በሸኔ አባላት የተጨፈጨፈው የአማራ ብሔር ተወላጆች ቁጥር ከ300 በላይ መድረሱን ከስፍራው የወጡ ያሉ መረጃዎች እየተረጋገጡ ነው። ነገሩ እጅግ አስከፊ የሚያደርገው ከ215 በላይ የሚሆኑ ሴቶች፣ ህጻናት፣ ታዳጊዎችና አዛውንቶች መሆናቸው ነው። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጨን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናብተናል።